ሰላም እንዴት ናችሁ? ፍቅር ይበልጣልኝ። በዛሬው ፕሮግራማችን እንድናወራ የፈለኩት ወንዶች በዋነኝነት ስለሚፈልጉት ከፍቅር አጋሮቻቸው በተለይም ደግሞ ከትዳር አጋሮቻቸው አብዝተው ስለሚጠብቁበት ነገር ይሆናል ማለት ነው። አብራችሁን ኑ። እንግዲህ ያው ይሄንን ጉዳይ ሳስብ ብዙ ጊዜ ክፍተት የተፈጠረ ስለመሰለኝ ነው በወንዶችና በሴቶች መካከል። ምንድነው ክፍተቱ? የመረዳት አንደርስታንድ የመደራረግ ክፍተት። ወንዶች እኛ ምን እንደምንፈልግ ግራ ይገባቸዋል፣ ሴቶችም ወንዶች ምንድን እንደሚፈልጉ ግራ ይገባናል። ግን በዋነኝነት ወንድ ከሴት ምንድነው የሚፈልገው፣ ሴትስ ከባሏ ምንድነው የምትፈልገው የሚለው ነገር ወሳኝ ይመስለኛል። ዛሬ ደግሞ ወንዶቹ ምን ይፈልጋሉ ነው። አሁን ያለንበት ዘመን ላይ ወንዶች ከተጋረጠባቸው ፈተናዎች መካከል አለመከበር ይመስለኛል። ይቅርታ አድርጉልኝ። በብዙ የምትናደዱ ሴቶች ልትኖሩ ትችላላችሁ፣ በተለይ አሁን ካለው አንዳንድ እንቅስቃሴ አንጻር። እንዴ ደግሞ ማን የወንድ ጠበቃ አረገሽ የሚለኝ ሰው አይጠፋም። ግን እውነቱን ነው የምናገረው። እውነት ከየትኛውም ጊዜ በላይ አሁን ላይ ወንዶች በጣም ፈተና የተጋረጠባቸው ይመስለኛል። በምንድን ነው ፈተናው ካላችሁ፣ ያለመከበር፣ ቦታ ያለመሰጠት፣ የመገፋት ነገር እያዩ። ወንድ ልጅ ደግሞ ከሁሉ የበለጠ ክብር ይፈልጋል። አሁን ምን ያለው የሴትን እኩልነት ለማሳየት ተብሎ ወንድን መናቅ፣ እውነት ለመናገር ሁለት ስህተት አንድ እውነትን አይፈጥርም፣ ወይም ሁለት ስህተት አንድ ትክክል ነገርን ክሬት ማድረግ አይችልም። ምን ማለት ነው? ሴት ልጅ ተገፋን ብለን ስናስብ መልሶ ወንድ መግፋት ሳይሆን አትሊስት እንዳትገፋ ማድረግ ስንችል፣ ግን ወንድን የመናቅ ነገር አያለው በብዙ ሴቶች ላይ። አሁን ምን እነዚህ ምን ያመጣሉ አይነት ይሄ አቲቱድ፣ ይሄ ማንነት ትዳር ላይ ይዘን ከገባን ያዋጣናል ወይ ነው የኔ ጥያቄ። ወንድ ንቀት ትዳር ላይ ይዘሽ ብትገቢ የትዳርሽ ምንድነው ምሰሶ ነው የሚሆነው። የትዳርሽ አንቺ ብቻ አይደለሽም ክሬት የምታረጊው፣ እሱም ይኖርበታል። በእንደዚህ አይነት ሁኔታ እንዴት እንዘልቃለን ከወንዶቻችን ጋር? ምክንያቱም ወንድ ልጅ ከሁሉ የበለጠ በክብሩ አይደራደርም። እንዴት ስል ሴት ልጅ መናቅ አለባት እያልኩ አይደለም፣ እባካችሁ ዶንት ጌት ሚ ሮንግ እንዳታጠምብኝ። ግን አሁን ሜይንሊ ስለ ወንድ ነው እያወራ ያለሁት። እንደውም ማልስ ምኑሮ የተባለ ጸሐፊ ስለ ወንድ ልጅ ፍላጎት ሲናገር ወንዶች ሶስት ነገር ይፈልጋሉ አለ በዋነኝነት። አንደኛው ሪስፔክት ነው። በክብራቸው አይደራደሩ። የትኛውም ወንድ በሚናቅበት የፍቅር ግንኙነት ውስጥ ወይም ሪስፔክት ክብር በሌለበት ትዳር ውስጥ ካለ እመኚ፣ ምንም አይነት እንክብካቤ ብታደርጊለት፣ ምንም አይነት ፍቅር ብትሰጪው ደስተኛ አይሆንም። ብዙዎቻችን ግን አሁን ላይ ያለው አቲቱድ ምንድነው? እንዴ እንስገድለት እንዴ? አንዱ አንድ ወንድ አክብሩ ምናምን ብዬ ስናገር ጋሼ አባቴ ምናምን እያልኩ እንድነጠፍለት ነው ምናምን ብላ ጠየቀች። ክብር መስገድ አይደለም። ኢንፋክት ለሰው እንደዛ ልናደርግም አንችልም። ግን ክብር ማለት ምን ማለት ነው? ቦታ መስጠት፣ ማድመጥ። በፊት እናቶቻችን እንዴት ነበሩ? አሁን እናቴ እኔ ለምሳሌ ባለቤቷ ወይም አባቴ በህይወት ባያነበረበት ወቅት ሁሌ ከስራ ሲመጣ ከዚህም በፊት ተናግሬያለሁ፣ የተለየ ምግብ ተሰርቶ ነው የምጠብቀው። ለእሱ የሰራችውን ምግብ ሌሎቻችን አንቀምሳት ብንሞት እኔ መቅመስ አልችልም። አሁን ላይ የተረዳሁት እናቴ ለባሏ ያላትን ፍቅርና ክብር እያሳየች ነበር። በወቅቱ በጣም ታደዳምጠዋለች። እሱ ሲመጣ ቤቱ የተለየ ቫይብ ይኖረዋል። እኛንና እሱን ባሏን አንድ አይደለም። አባወራ ሲባል ክብር አለ። አሁንም እንትን እንዳትሉ፣ በኔጌቲቭ እንዳትወስዱ። ሴቷ ጸጥ ብላ በቃ እየተበደለች እየተገፋች ትኖር አይደለም።
በኔጌቲቭ ወይ እንዳተረጉምብኝ የምፈልገው ምንድን ነው፣ ሴት ልጅ ትረገጥ በሚለው ኮንሰፕት አይደለም። ግን መሰጠት ለወንድ መሰጠት ያለበት ክብርን በመንፈጋችን ማግኘት የሚገባንን ፍቅር ላናገኝ እንችላለን። ለምን ወንድ ልጅ ባከበርሽ ቁጥር ለሱ ብሎሰም ያደርጋል፣ ያብባል፣ የበለጠ ለአንቺ ለማድረግ ይታትራል። ለዛም ነው ብዙ ጊዜ መንገድ ላይ አስተውለን ከሆነ የኔ ቪዲዮዎች ሴትና ወንድ ስንሆን ይመጣሉ፣ ወይም መኪና እንኳ ያያሉ። ወንድና ሴት የተቀመጠበትና ለብቻ የተቀመጠበት አንድ አይደለም። ወንድና ሴት ስትሆኑ ግር ብሎ ይሄዳሉ እና ይለምናሉ። የሚለምኑት ለምን መሰላችሁ? ወንድ በሴት ፊት መዋረድ ስለማይፈልግ ይሰጠናል ብለው የእነሱ የልመና ስትራቴጂ። አያችሁ ወንድ ምን ያህል ለክብሩ እንደሚጨነቅ። ስለዚህ አይኖ በብዙ የተበደልሽው ነገር ሊኖር ይችላል። ከበፊት የፍቅር ግንኙነትሽ ወይም መናቅም ንቆሽም ሊሆን ይችላል። አይኖ በዛ ምክንያት ወንድ ልጅ ክብር አይገባውም ብለሽ ልታስብ ይችላለሽ። ግን እንዳልኩት ነው፣ ስህተትን በስህተት ማረም አይቻልም። ስህተት ሊታረም የሚችለው ትክክለኛ የሆነ ነገር በማድረግ ነው። አንቺ ብትገፊ፣ አንቺ ቢጨቁንሽ መልሰሽ በመጨቆን አይደለም ሊታረም የሚችለው። እና እኔ በጣም ይሄ ቤዚክ በሆነ ነገር አምናለሁ። በቃ ወንድ ይሄ ማስኩሊን የሆነ ተፈጥሮ፣ የወንድ ልጅ ተፈጥሮ ክብር ኢዝ ላይክ እንደ ኦክስጅን በሉት ለነሱ ወይም ወንዶች ለእናንተ። በምንም አይነት ታምር ክብሩን የሚያስይዘው ነገር አይደለም። ቁማር አስይዞ የሚጫወትበት ነገር አይደለም። አንዳንዴ ምናልባት ህይወት አስገድዶት በብዙ ነገር ስሌቭ ሊሆን ይችላል፣ ባሪያ ሊሆን ይችል ይሆናል እንጂ ሪስፔክትስ አማስት እና ምንድን ነው ሜይሊ ለማስተላለፍ የፈለኩት ዛሬ በዘመናዊነት ሰበብ አውቃለሁ በሚል ሰበብ ሴቶች ስንማር ፋይናንሻሊ በጣም ገንዘብ ራሳችንን ስንችል መስጠት ያለብንን ለወንዶቻችን፣ ለባሎቻችን፣ ለፍቅር አጋሮቻችን መስጠት ያለብንን ክብር እንዳናጓድልባቸው። ምክንያቱም እኛም የሚያስፈልገን ነገር አለ አይደለም። እሱን እንኳ ማግኘት የምችው አንቺ ራሱ በቅጡ መስጠት ስቺ ነው። መቼ ዕለት ሰኞ ዕለት ምን ብያለሁ? እያንዳንዳችን ኃላፊነት ቢሰማን ሰልፍ ሪስፖንስብል ብንሆን እና ኃላፊነታችን መወጣት ብንችል አስባችሁታል? ሁሉም የየራሱን ድርሻ ይሰራል፣ ምንም የሚከብድ ነገር አይኖርም። ሁላችንም የቤት ስራዎቻችንን አሳይመንቶቻችንን የምንሰራ ከሆነ የሚጠራቅም የቤት ስራ አይኖርም። መገፋፋት አይኖርም፣ ጥል አይኖርም፣ ጭቆና አይኖርም። አልተመቸኝም የሚለው ነገር ቃሉ ራሱ ይቀንሳል ማለት ነው። ስለዚህ ሴቶች አውቀናል ብለን ወይም አንዳንዴ ክፉ ምክር፣ የክፉ ባልንጀራ ምክር ከሰዎች በምንሰማው ነገር እነሱ ሲናቁ ነው ደስ የሚላቸው። ኧረ ለወንድ ልጅ ደግሞ የምን ማክበር ነው ምናምን ብለው እነሱ ሰምተን እንደዚህ አይነት ነገር እንዳንሞክር። ትዳራችንን ነው የምናበላሸው፣ የፍቅር ግንኙነታችንን ነው የምናበላሸው። አውቃለሁ አንዳንዴ ይከብዳል። በተለይ እየተናቅሽ የምትናቂበት የፍቅር ግንኙነት ውስጥ ሆነሽ እየተናቅሽ እንትን ማለት ማክበር ሊከብድሽ ይችል ይሆናል። ኦፍኮርስ ሰው እስከሚችለው ድረስ መኖር አለበት። ባይኔ እስከምችው ድረስ መልካም ነው፣ እስከምችው ድረስ አክብሪ፣ እስከምችው ድረስ ቦታ ስጭው፣ እስከምችው ድረስ አዳምጩ። ከዛ በኋላ ይሄ አንዳንድ ሰው አልጋ ሲሉት ምንድነው አመድ ነው አፈር ምናምን የሚል ከሆነ ካርማ፣ ሰው የዘራውን ሁሉ ደግሞ ማጨዱ አይቀርም። ካርማ ውጤት አለ። ገብቶሻል? ለምንሰራው ለእያንዳንዱ ነገር ውጤቱን እናገኛለን መልሰን። ለራስ ነው መልካም ብትሰሪ፣ ለራስ ነው ብታከብሩ፣ ለራስሽ ነው። ሰው በማክበር ውስጥ ነው መልሶ ሊከበር የሚችለው። ብትወጁ ለራስሽ ነው። ይህን ነው ማለት የምፈልገው ነው። ሀሳብ አስተያየታችሁን እቀበላለሁ። በቀጣይ ምን ርዕስ ይዤ ልምጣ? የእናንተን
ገንቢ አስተያየት ስለሚያስፈልገኝ ከስር ኮሜንት አድርጉልኝ። ኑሩልኝ፣ ሀገራችንን ሰላም ያርግልን።